የምዕራፍ ሁለት የፊት ለፊት ፕሮግራም እንግዳችን የኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ ናቸው። ክቡር ፕሬዝዳንት የፊት ለፊት እንግዳችን ስለሆኑ በተመልካቾቻችን ስም አመሰግናለሁ። ጥያቄያችንን እንድንጀምር ከሰሞነኛ ነገሮች ልነሳ። ወደ ትውልድ ሀገሩ ወደ አርጆ አካባቢ ሄደው ነበር። ከህብረተሰብ ጋርም ውይይት ነበረውት። እስቲ ያችን አራተኛውን የፍሪን ፕሬዝዳንት ያፈራች ሀገር በምን አጋጣሚ ያገኙት? እንዴት ወደዛ ሊያቀኑ ቻሉ? እንዴ ወደ አርጆ ወይ ደግሞ ምስራቅ ወለጋ ይሄድ ነው የህዝቡን የልማት እንቅስቃሴ ለማየትና አጠቃላይ ሀገራችን በሁሉም ጫፎች በሁሉም አካባቢዎችና ክልሎች ያሉትን የህዝብ እንቅስቃሴዎች ሁሉ ግዜ እድል በተገኘ ቁጥር መቃኘቱ አስፈልጊም ስለሆነ በዚህ ነበር ይሄድ ነው። አርጆ እንዳልከው የተወለድኩበት እና እስከ ተወሰነ ደረጃም ያደኩበት ህፃነትና የቲኔጀር እድሜን ያሳለፍኩበት አካባቢ ነው። እንግዲህ ከአንደኛ እስከ ስምንተኛ ክፍል የተማርኩበት አካባቢ ነው የነበረው። እና በአርጆ አዲስ ነገር የሆነብኝ ምናልባት የኢኮኖሚ መሰረተ ልማቶች መንገድ ድሮ ያልነበረ ጥሩ አስፋልት መንገድ መኖሩ እና በአርጆ ሌላም የታወቀው ደግሞ የአርጆ ዲዴሳ ስኳር ፋብሪካ አንዱ የሄድንበት ዋናው እንደዛ ያለ ማየት ነበረ። እነዚህ መኖራቸው እንግዲህ ከነበረችበት እንዲሁ ለማንሳት እና ምንስ ስራ እንደተሰራ መሆኑ ለማወቅ የህዝቡስ ጉጉት ምን ጥያቄስ አለው የሚለውንም ህዝቡ ጋር ሄዶ ለመስማትም ነው። ምክንያቱም እንደሚታወቀው እንኳንስ እኛ ያሳደግነው የኛ ልጅ ነው ብሎ የሚያስቡ የሀገር ሽማግሌዎች ቀርቶ በሁሉም የሀገራችን ህዝቦች ፕሬዝዳንታችን ጋር አቤት ምን ባሊላሉ የሆነ ነገር ሲጓደልባቸውና ሽማግሌዎችም እዚህ መጥተው ይሄ ቀረብን ይሄ ማላልን ብለው ከሚሉ እኛው ሄደን እነሱ ጋር ሄደን እንስማ በሚል ነው ሄድ ነው። እና ያው የወረዳን ከወረዳ ማገናኘት የሚገባቸው መንገዶች በቂ ኤሌክትሪክ አገልግሎት አለማግኘት፣ የውሃ ምክንያቱም 2000 ህዝብ የነበረባት ከተማና አሁን በጣም በርካታ ህዝብ ያለበት ከተማ እድገቱ የዛሬ 30 እና 40 አመት በፊት የነበረው ውሃ አይበቃም። እና እነዚህም በጣም መሰረታዊ የሆኑ የልማት ፍላጎቶች አሉ ህዝቡ ዘንድ። እነዚህ ሰምተን ነው የመጣ ነው። መልካም ጥሩ። ክቡር ፕሬዝዳንት እንግዲህ እስኪ 2006ን መስከረም 2006ን እናስታውሰው መለስ ብለን ከዲፕሎማሲያዊ ህይወት ወይም ደግሞ ከዲፕሎማሲ ስራ ወደዚህ ወደ ርዕሰ ብሔርነት እንዲመጡ የተመደቡበትን አጋጣሚ እንዴት ነው የሚያስታውሱት? በምን አጋጣሚ ነበር ያወቁት? እስኪ እሱን መነሻ እናድርገው። እንግዲህ ቀኑን በደንብ ነው የማስታውሰው። ቱርክ ስራ ላይ ኢትዮጵያ ልኡካን ቡድን መጥተው ኢስታንቡል ከልኡካን ቡድኑ ጋር ወደ ስራ ላይ ያለው በጣም ብዙ የስልክ ጥሪዎች ይመጡ ነበር። ከኢትዮጵያ ሄዱ ማለት ነው? ከኢትዮጵያ እና ብዙ ተነሎች አሉ። ኢስታንቡል እዛ ውስጥ ማንሳትም አልቻልኩም፣ ግን ሲበዛ ወደ ቢሮዬ ስደውል አዲስ አበባ በጣም አስቸኳይ ጉዳይ ተብሎ ስልክ እየተደወለ ነው እና ቶሎ ቢደውሉ ወይም ደግሞ ከዛ የሚደወለውን ስልክ
ሪስፖንድ ያረጉ ቢቀበሉ የሚል እንትን ደረሰ። እንዳጋጣሚ ከተናዱ ወተን ለመደወል ነው ሲቃጣን መጣ። ከአዲስ አበባ ስልክ መጣ እና ከ ቢችል በዛሬውኑ ምሽት እንድገባ ነበር የተፈለገው። ቀኑ ማክሰኞ ነው። በዚያን ሁለት ማለት ያኑ ቀን ማክሰኞ መግባት ነበረብኝ የተፈለገው። ግን አይቻልም፣ መታመር አይቻልም። አንደኛ እኔ ያለሁት ኢስታንቡል ነው። ከአንካራ ነው ተመልሼ ፓስፖርቴንም እኔንም ይዤ መነሳት ያለብኝና እንደማይቻልና ወደ ሮብ ምናልባት ሞክራለሁ ነው የተባለው። ሮብ ማታ ከማን ነው ከኢትዮጵያ ገባው እያሳጠርኩ ልሄድልህ እንደው ሮብ ደግሞ እንደዚህ የሚያታድፋሉ። ግን በዛ ስሜት ውስጥ ነቲንግ እኔ እንትን የነበረኝ ምክንያቱም የአዋሽ ወልዲያ የባቡር መንገድ የሚሰራው ያፒ መርከዝ የሚባለው እነሱን ሰዎችም እያግባባው ስለነበረ ትንሽ ተጓተተ እና ቶሎ ወደ ስራ እንድንገባ ፍላጎቱም ስላለ ዶክመንቱን እንዳም ያንሰብስቤ ነው። ለዛ ነው ይመስለኝ እና ወይ ኢንቨስተሮች ጋም ነበር ከኔ ጋር የነበሩት የሉካም ቡድን ስራን በተመለከተ ነው ይመስለኝ። እና መሮብ ማታ ገብቼ ሐሙስ የጠሩኝን ኃላፊ አገኘው። በዛው እንግዲህ መመለስ አስቸጋሪ ሊሆን እንደሚችል የኢትዮጵያ መንግስት የኢትዮጵያ ሕዝብ ለዚህ ትልቅ ቦታ አስቦሃልና መጀመሪያ ፍላጎት ነው የሚጠየቀው። ማስደንገጥ ምናምን እንዳልከው ማስደንገጥ ሳይሆን አክቹሊ ይሄን ያህል ታላቅ እምነት ተጥሎብኝ እምቢ የምል ሰው አይደለሁም። ያኔ እንግዲህ የድርጅት አባልም ስለነበርኩ ድርጅት አባል ባህሪው ደግሞ የትም ቢላክ እምቢ ማለት አይችልም ራይት። ስለዚህ ይሄ ከፍተኛ የህዝብ ኃላፊነት የሀገራችን ህዝቦች በእኔ የጣሉት ኃላፊነት ስለሆነ ምንም አላንገራገርኩም። ግን ዛሬ የግድ መመለስ አለብኝ ነው ያልኩኝ። በዛው ሐሙስ ማታ ተመለስኩ። አርብ እዛ አንካራ ማከናወን ያለብኝም በሙሉ አከናውኜ ቅዳሜ ማታ ደግሞ ከዛ ተነሳው እሁድ ገባ ማለት ነው። ከዛ በኋላ እሁድ ጊዮን የትም ሳልወጣ ቆየውና ሰኞ ለፓርላማው ያው እጩ ሆኜ ቀረብኩ እና እዛ ነው የጸደቀው። ሁኔታው ግን ድንገተኛ አልሆነም ክቡር ፕሬዚዳንት፣ ምክንያቱም ከሮብ እስከ ሰኞ ይሄ ሁሉ ነገር ሆነ። በጣም አጭር ነው። ይስ በጣም አጭር ነው እና የተፈለገውም እኮ ነው እንድመለስ አልነበረም። ይሄ ከተነገረኝ በኋላ እዚሁ እንድቆይ ነው። ግን ፕራክቲካሊ የሚቻል አልነበረም፣ ምክንያቱም የግል ጉዳይም የግል ጉዳይ ስል ቢያንስ ክሬዲት ካርዴን ማስተካከል አለብኝ ስሜን ከዛም ከዚህም። እንግዲህ እንደ የተለመደው እንደ አምባሳደር የተወከለበትን አገር መንግስት ርዕሰ ብሔሩን ተሰናብቶ የመመለስ እድሉ አልነበረኝም። ስለዚህ ሹልክ ብዬ ነው የወጣው። ጊዜ አልነበረማ እና አጣዳፊ እንትን ነው የነበረው። ሽግግሩ ግን ምን ይመስል ነበረ? በእርስዎ በኩል ለምሳሌ በአምባሳደርነት ሲኖሩ አገሮትን ወክለው እዛ እንዳሉት ባለሀብቱ ሎቢ ማድረግ ከመንግስታት የመንግስት ለመንግስት ግንኙነቱን እንትን ማለት እንዲህ በመሰለ ሁኔታ ውስጥ ነው የነበሩት። የፕሬዚደንት ህይወት ደግሞ ለየት ያለ ይመስለኛል። እንዴት ቶሎ ለመዱት? ምን ይመስል ነበር ሽግግሩ? እንግዲህ ቢያንስ የፕሬዚደንቶችን ህይወትና ኑሮ የአምባሳደር የሹመት ደብዳቤዎችን ሳቀርብ ከሀያ በላይ ርዕሳነ ብሔራትን አግኝቻለሁ። ጃፓን በነበርኩበት ጊዜ ምናልባት ወደ አራት ሀገሮች አምስት ሀገሮች ከቻይና እንደዚሁ ወደ አራት አምስት ሀገሮች ተርኪ አምስት ስድስት ሀገሮች እና እነዚህ የሹመት ደብዳቤ ማቅረብ ስትሄድ መሰራት ያለባቸውና አክቹሊ ምንድነው ክብደት ሊሆን የሚችለው ሴንስ አደርጋለሁ።
ቲዮሪ ደረጃ ደግሞ ያንደ ርዕሰ ብሔር አንድ ፕሬዝዳንት ማረግ ያለበት ነገር አይ ቲንክ ግንዛቤው ነበረኝ ባልኖርበትም ግንዛቤው ነበረኝ ፕራክቲካሊ ፕሬዝዳንት ሆኜ ያሳለፍኩበት እንትን ባይኖር ነገር ግን አንድ ፕሬዝዳንት ማረግ ያለበትን አንድ ፕሬዝዳንት ቢሄቭ ማረግ ያለበትን ከትምህርት ቤት ጀምሮም አንዳንድ እንትኖች ነበሩ ፍንጮች ነበሩ። ጥሩ እንግዲህ በአምባሳደርነት ከሰሩባቸው ሀገራት መካከል ቻይና አንደኛዋ ነች። ግን ከዚህ ዲፕሎማሲያዊ ተልእኮ ባለፈ ትምህርቶትንም ከመጀመሪያ እስከ ሶስተኛ ዲግሪ እዛው ቻይና ተከታትለዋል። እስኪ ኢንፋክት ከዛም በኋላ አሜሪካ ሜዳው ተመረዋል። በተለይ ያን ጊዜ እርሶ በሚማሩበት ዘመን ላይ ዘመኑን ስናስበው ሁለት የግራውና የቀኝ ዓለም ሁለት ተጻራሪ አመለካከቶችን ጸባርቁበት የነበረ ነው። እስኪ ሁለቱን ነገር እንዴት ያስተውሱታል? ያንን የትምርት ቆይታውን እስኪ ያስተውሱን። ለኔ እንግዲህ በኢትዮጵያ ባርጆ ተወለድኩ። እስከ 8ኛ ክፍል እዛ ተማርኩ። ሁለተኛ ደረጃ ትምህርቴን ከነቀምቴ ኮምፕሬሄንሲቭ ትምህርት ቤት ወሰድኩ። ከዛ በኋላ ወደ ዕውቀት ዓለም ወደ መቀረጽ ዓለም የገባሁት ቻይና ነው። ስለዚህ እውነተኛ እድገቴ እውነተኛ የትምህርትና የዕውቀት ግብይት ያገኘሁት ከቻይና ነው። ስለዚህ ከአንደኛ ዲግሪ ሁለተኛም ሶስተኛም እንዳልከው ከቻይና ነው። እና የቻይና ትምህርት ለተማረ ነበ ጥርሱን ነክሶ ለተከታተለ ሰው በጣም ጠቃሚ ነው። እንግዲህ ከቻይና የኦልሞስት የፒኤችዲ የዶክትሬት ካንዲዴት ሆኜ ነው ወደ አሜሪካ ለመሄድ ያሰብኩት። ያ ምንድን ነው አብዛኞቹ የፒኤችዲ ተማሪዎች የቻይና ተማሪዎችም ቢሆኑ በጣም ስም ያላቸው አይቪ ዩኒቨርሲቲስ የሚባሉ ሃርቫርድ፣ የል፣ ኤምአይቲ እነዚህ ናቸው ከፔኪንግ ዩኒቨርሲቲ ጋር ኮረስፖንድ የሚያደርጉትና እኔ እንደ ኢትዮጵያ ተማሪ አይደለም እንደ ቻይና ተማሪ ኮንሲደር ተደርጌ ነው ፍሌቸር ስኩል ኦፍ ሎው ኤንድ ዲፕሎማሲ የሄድኩት። አንደኛ እዚህ ቻይና የተማርነው እውቀት ምን ይመስላል እዛ ሲሄደን ኮፓፕ ማድረግ እንችላለን ወይ የሚለው አንድ እንትን ነው። ስለዚህ ይሄ የትምህርቱ ፍላጎት በምስራቁ ዓለም ወይም ደግሞ በሶሻሊስት ሪዮት በሚከተል ቻይና ብቻ ሳንወሰን የምዕራቡ ዓለም ቁንጮ የሆነ አሜሪካ ድስ ምን ይመስላል ያውም ሃርቫርድ ታፍትስ የመሰሉት ያቱም ፍሌቸር ስኩል ኦፍ ሎው ኤንድ ዲፕሎማሲ ገቨርንድ የሚደረገው በሃርቫርድ ዩኒቨርሲቲና ታፍትስ ዩኒቨርሲቲ ነው። ሶ ቤዚካሊ የፕሮፌሽናል ዲፕሎማቲክ ተቋም ስለሆነ ነው ወደ ፍሌቸር የሄድኩት እንጂ ሌሎች አማራጮችም ነበሩ። የሃርቫርድ ሎው ስኩልም ሌላ አማራጭ ነበር። እና ከቻይና ወደ አሜሪካ የነበረው የትምህርት ሽግግር የትምህርት አሰጣጡ የካሪኩለም ዝግጅቱ ራሱ ፎርማ ይዘቱም ቅርጹም ይለያል። በጣም የሪዮት ዓለም ጫና ይኖረዋል። ወል ዴፊኒትሊ አሜሪካ ዩ ኖ ተማሪ እኮ የሚቀረጸው ያን ስርዓት ይዞ ለማስቀጠል ነው። የቻይና ዴፊኒትሊ ያንዳ የቻይና በተለይ ፔኪንግ ዩኒቨርሲቲ የቻይና አመራሮች የተቀረጹበትና የወጡበት ትልቅ ዩኒቨርሲቲ ነው። ኦኬ እና ወደ አሜሪካም ስትሄድ ዝም ብሎ ነጻ እንትን አይደለም። ሃርቫርድ ቢዝነስ ስኩልን ከወሰድክ፣ ሃርቫርድ ሎ ስኩልን ከወሰድክ እነዚህ የአሜሪካን የፖለቲካ ስርዓቱ
የአሜሪካን የሪዮት የበላይነት ቀጣይነት እንዲኖረው የሚፈልግበት እና ተማሪዎቹ የሚቀርጹበት ተቋሞች ነው የነበሩት። ስለዚህ ሁለቱን ማየት በጣም ይጠቅማል እንጂ ምንም ጉዳት የለውም። በጣም ነው የሚጠቅመው። ሁለቱን ለማመዛዘን እድል ይፈጥራል። ለማመዛዘን ብቻ ሳይሆን somehow የራስህን choice ትወስዳለህ። አማራጩ የትኛው መንገድ ነው ጥሩ የሚለው ብቻ ሳይሆን ባላንስ ለማድረግም በጣም ይጠቅማል። መልካም። እንግዲህ በዛው ፔኪንግ ዩኒቨርሲቲ ከተማሩት ሰዎች መካከል ልክ እንደርሶ በተለይም በርሶ ተማሩበት ዘመድ ላይ የቻይናው ያሁን የቻይናው ጠቅላይ ሚኒስትር ሊ ኪያንግ ሊ ኪያንግ ለዛን ጊዜ ነበሩ። ሊ ኪያንግ ያ እንግዲህ ስለዚህ እሳቸው ነበሩ ያን ጊዜ። ስለዚህ የመታወቅ እድሉ እንደ ያስተውሳሉ ያን ጊዜ ነበሩ። ያጋጣሚ ሆኖ ምንድነው ሁለታችን ተመሳሳይ ኢንትሪ ነን። እኔ ፔኪንግ ዩኒቨርሲቲ ስገባ በፈረንጅ አቆጣጠር 1978 ነው የ78 ኢንትሪ ነን። ጠቅላይ ሚኒስትር ሊም የ78 ነው። እኔ የአፍሪካ ተማሪዎች ማህበር ፕሬዝዳንት ሆኜ የተማሪዎች ፕሬዝዳንት ሆኜ ጠቅላይ ሚኒስትር ሊ ደግሞ የቻይና ኮሙኒስት ሊግ የወጣቶች ማለት ነው ፕሬዝዳንት ነው የነበሩት። ሶ በተለያዩ የተማሪዎች እንትን ላይ ዲፊኒትሊ ጎለጎንም ተቀንጠል ሊሆን ይችላል። ነገር ግን ወደ 40 አመት መለስ ብሎ ለማሳስ ይቀርታል። ግን ሪኮል አርገናል ሁለታችን። ጥሩ። እንግዲህ ክቡር ፕሬዝዳንት ረጅም ቆይታ ነው ያለውት ቻይና ረጅም የትምህርት ጊዜ የሚያሳልፉበት ነው። የመንደሪን ቋንቋን በመናገርም በሀገር መሪ ደረጃ ብዙም የተለመደ አይመስልንም። እርሶ ከቻይና ጋር እንደው የተለየ ትስስር አለኝ ብለ ያስባሉ ወይ? እስቲ እርሶን ከቻይና ጋር እንዴት ነው የሚገልጹት? ምን እዛ ቻይና ሆነ አክቹሊ ተማሪ ሆነ ስልክ ደውዬ የጓደኞችን ወላጆች ከሌን እፈልጋለሁ ብል የውጪ ዜጋ አክሰንት አይደለም definitely የቻይኒዝ አክሰንት ነው። ማነህ ተብዬ ተጠይቄ አላቅም። ኦኬ። እስከዛ ነው ራሴን ፍሉዌንትሊ መናገር ይችላልው የመንደሪን ወይም ደግሞ ቻይኒዝ ቋንቋ ማለት የምችለው። እንግዲህ ቋንቋ በአግባቡ ካልተጠቀምክበት የህብረተሰቡ ውስጥ የመግባቢያ መሳሪያ ነውና ያን ካጣው ቀስ በቀስ እየተረሳም ሊሄድ ይችላል። እንደድል ሆኖ ግን ቻይኒዝ መናገሩ ምንም አልተረሳኝም። አሁን በደንብ እናገራለሁ፣ ሰማለሁ። ጽሑፋቸው ፕራክቲስ ይፈልጋል ዴሊ። እሱን ተማርጋል አልቻልኩም። ያው ትንሽ እየተንጠባጠበ መሄዱ አይቀርም። ግን እንዴት ራስን ታያለህ የሚለው እዛ ነው ያደኩት። part of chinese እንትን ያለኝ እና በተለይ እኔ ወደ ቻይና ሄጄ ትምርቴን ከቋንቋ ኮሌጅ ከዛ በኋላ የቋንቋ ትምርቴን ጨርሼ ወደ ዩኒቨርሲቲ ስገባ በኔ ላይ የነበረው ተጽዕኖ የባህልም በለው ኦልሞስት ያመለካከትም በለው ተጽዕኖ ቀላል አይደለም። ስለዚህ እዛ ነው የተቀረስኩት የሚል እንትን አለ። በቻይናዎች በኩልም ምናልባት እንግዲህ አስተምረው እነሱም ውጤታቸውን ማየት ይፈልጋሉ። ተመልሼ አምባሳደር ሆኜ ወደ ቻይና ስመለስ ትልቅ ደስታ ነው የነበረችው። ምናልባት ባልሳሳት ከአፍሪካ ዴፊኒትሊ እኔ ነኝ የመጀመሪያ አምባሳደር ቻይና። የቻይና የተለያዩ ዩኒቨርሲቲዎች ካሰለጠኗቸው የአፍሪካ ተማሪዎች የመጀመሪያው አምባሳደር ተብሎ ወደ ቻይና ተመለሰው ሙላቱ ተሾመ ብቻ ነው። ከዛው አሁን ሊኖሩ ይችላሉ አይደል? ተራ ዲፕሎማቶች ነበሩ። ቋንቋ ስለሚችሉ በኤምባሲ ውስጥ አስተርጓሚ ወይም
አንደኛ ጻፊ ሁለተኛ ጻፊ ሶስተኛ ጻፊ አታሼ እንደዚህ አይነት ነገሮች ነበሩ። ነገር ግን በአምባሳደር ደረጃ እስከማቀው ድረስ አልነበረም ሰው። ስለዚህ ትልቅ እንትን ነው ለነሱም ይሰጣቸው ለነሱም አዎ። እና ለውጭ ተማሪ በተለይ ያደጉ ሀገሮች በማደግ ላይ ያሉ ሀገሮች ሶስተኛ ዓለም ነው የምንሏቸው አፍሪካ ኤሽያ እና ሚድል ኢስት የአረብ ሀገሮች ብዙዎቻችን የሶስተኛ ዓለም ተማሪዎች ነበር። ከቻይና የኢኮኖሚክ ሪፎርም በኋላ ነው ምዕራቡ ዓለም በብዛት ተማሪዎቹን መላክ የጀመረ አሜሪካም አውሮፓ። እና ከነዚህ በተለይ ከታዳጊ ሀገሮች ከሚሄዱት ተማሪዎች ያንዳንዶቻችን እንደዚህ ጥሩ አጋጣሚ አግኝቶ በዲፕሎማሲነት ወደዛ መመለስ ሞቲቬሽን ነው የነበረው ለነሱም። የዚህ ሀገር ተማሪ አምባሳደር ደረጃ ደርሷል እንዲህ ደረጃ ካውንስለር ደረጃ ደርሷል ብለው መናገር የጀመሩበት ጊዜ ነው የነበረው። ግን እዚህ ላይ ክቡር ፕሬዚደንት መቼም ያን ጊዜ ከቻይና ትምህርቱን ጨርሰው ሲመጡ እንግዲህ ባለኝ መረጃ ወደ 34 ዓመት እድሜ ላይ ነበሩ ወጣት ነበሩና ዘመኑ ደግሞ የሚያስታውሱት ነው። መቼም ኢትዮጵያም እንኳን የነበረችበት ዘመን መስቀለኛ መንገድ ላይ ተብላ ዩጎዝላቪያ ልትፈርስ ነው በምትባልበት ዓለም እንደዛው ጥንቅቱ በነበረበት ወቅት ላይ ነው ትልቅ ትምህርት ደረጃ ላይ ደረሰ አንድ ወጣት። በዛ ዓለማዊ ሁኔታ ውስጥ ሀገሬ ሂጅ ልስራ ሀገሬ ሂጅ ላገልግል የሚለውን ውሳኔ እንዴት ሊወስኑ ቻሉ? መቼም የትም ሄዶ ሊሰሩ ይችላሉ በዛ ትምህርት ደረጃ የሚሆን ወቅት ላይ። እንግዲህ አሜሪካ ነበር ፎር ዛት ማተር እንትን ሳደርግ ዲግሪዎቼን ሰብስብ ያለው ኦልሬዲ እና ከፍሌቸር ግራጁዌሽን ኢየር ላይ የመመረቂያ አመታችን ላይ በርካታ ዓለም አቀፍ ድርጅቶችም የኤንጂኦዎችም በተለይ ትልልቅ ኩባንያዎች ይፈልጉ ነበር በዚህ ስራ መልክቱ በዚህ ስራ መልክቱ። እንዳጋጣሚ ሆኖ የና ያለፈው መስራት ማለትም የደርግ መንግስት መውደቂያው ደረሰ እና ወደቀ። ደርግ ሲወድቅ ለብዙ አመት ኢትዮጵያን አይቻላቅም አገሬ ለማየት መጣው። ስመጣ ዝም ብሎ የተፈራው አይነት ኢትዮጵያ ተስፋ የላት የጦርነት አውድማ የምትሆን አገር ሳትሆን አትሊስት ተስፋ ያላት አገር መሆኑን የሚያሳዩ አንዳንድ ጭላንጭሎች ማየት ጀመር። በተለይ የጊዜያዊ መንግስት ተብሎ ለአንድ ወር ያኔ በጣም ጭንቅ ነው የነበረው ወዴት ነው የሚያመራው። ያ ካለቀ በኋላ የጊዜያዊ የሽግግር መንግስት ሲቋቋም ቻርተርም ነበረው። በተለይ የኢህአደግ አመራሮችም በተለይ የቀድሞው ጠቅላይ ሚኒስትር ይፋዊ መግለጫ ሲያወጡ ንግግር ሲያደርጉ አገራችን መልሰን ለመገንባት የሚሉ ነገሮችን ስንሰማ ዴፊኒትሊ ድሮ የነበረን አመለካከት እየተለወጠ አገራችን መመለስ አለብን የሚለው ነገር መጣ። ለተማሪ ሆኜም እንግዲህ አንድ እምነት ነበረኝ በራሴ ዝም ብሎ ዳር ቆሞ ከንፈር ከመምጣት ለሀገር የማስብ ከሆነ የኢትዮጵያ ህዝብ ኑሮ መሻሻል አለበት፣ ኢትዮጵያ ከጦርነት መላቀቅ አለባት፣ ኢትዮጵያ ማደግ አለባት ብዬ የማምን ከሆነ ህዝቡ መሀል ሆኜ ኮንትሪቢዩት ማድረግ አለብኝ የሚል የራሴን የማሳምንበት እንትን ነው የነበረኝ፣ መርህ ነው የነበረው። የመለሰኝ ትልቁ ግፊት ያ ነው እንጂ ስርዓትቼ ምን አይደለም። ጥሩ ግን እንደመጡ ውጭ ጉዳይ ሚኒስቴርን የተቀላቀሉት በዛ ወጣትነት እድሜም ብዙ ሳይቆዩ እዚህም ውጭ ጉዳይ የመጀመሪያውን የአምባሳደርነት ኃላፊነት ይዘው ወደ ጃፓን ሄዱ። እሱን ያንሱልን እስቲ። እንግዲህ ውጭ ጉዳይ ስገባ
በአማካሪ ደረጃ ነው የገባሁት። ፖሊሲ እቅድ ጥናትና ምርምር ስልጠና መምሪያ ነበር ያን የሚባለው። ስለዚህ እኔ ትንሽ እንደቆየው የፖሊሲ ምርምር ዘርፉን እንዲመራ መዛ ዳይሬክተር እንዲሆን ትንሽ እንደጀመርኩ ነው። አክቹሊ በጃፓን የኢትዮጵያ የሽግግር መንግስት አምባሳደር ሆኜ ተሾምኩትና በፍጹም አላሰብኩም። ምክንያቱም አምባሳደር ለመሆን አንደኛ ትንሽ እድሜ ብቻ ሳይሆን የስራ ልምዱ በጣም አስፈላጊ ነው የነበረውና እንግዲህ መንግስት የሰጠኝን ኃላፊነት እወጣለሁ የሚል ግን ሰልፍ ኮንፊደንስ ነበረኝ። ለምን ብትለኝ ዲፕሎማሲ ቤዚካሊ ሳይንስ ነው። ሳይንሱን ተምሬያለሁ። ትምህርት ቤት ፖለቲካል ሳይንሱን ኢኮኖሚክስ ህግ እነዚህን አጣምሮ ያለው ሰው ያውን ፍሌቸር ስኩል ደግሞ ሌላ ቅመም የሚጨምርበት ፕራክቲሽነሮችን የሚያወጣ ነው። ከኔ ጋር የነበሩት በየአንዳንዱ እንትን የፍሌቸር ተማሪ ከአምባሳደር በመለስ በሙሉ ተማሪዎች አሉት። ስራ ላይ ነበሩ ከር ዲፕሎማት እዛ ሄደው ራሳቸውን ለማሻሻል አንደኛ ጻፊ በላው ሁለተኛ ጻፊ ካውንስለር ምን በተለይ ሚሊተሪ አታሼዎች አሜሪካን ሲሆኑ በጣም በርካታ ናቸው። ይሄ አንድ ነው እና የፕራክቲሱም የገና ተማሪ ሆነን አለ የብላክ ታይ ቀን አለ። ኦኬ የዋይት ታይ ቀን አለ። ዋይት ታይ ብላክ ታይ ምን ላይ እንደሚለበስ ሞርኒንግ ኮት የት ላይ እንደሚለበስ እና እንግዲህ ዲፕሎማሲ ቤዚካሊ እንትን ነው ምንድን ነው አርትም ነው የሚባለው። ዩ ሃቭ ቱ ቢ ፕሬዘንታብል። ያን ትምህርት ቤቱ ኦልሬዲ ሰጥቶኛል። ስለዚህ አም ኦልሬዲ ኢኩዊፕድ። ምንም የሚያሰራኝ ነገር አልነበረም። ያን ጊዜ 34 35 አመት ወጥ ነውና እንደው እንደሰማሁትኝ በጃፓን ያን ጊዜ በጣም ወጣቱም አምባሳደር ሆኖ ነበር። ትሩ እንደው ምንድን ነው አንድ ይሄን አሳክ ያንድ ነገር ልንገር። በጣም ከትምህርት ቤት ወጥተ ብዙም ሳትቆይ መልኩ ራሱ ወጣት ነው የሚያደርገውና ኦብቪስሊ ገና ሲያይን ሰው አምባሳደር ቀርቶ እንዲሁ ወደ ካውንስለር ደረጃም አያስብም ነበር። በተለይ ጃፓን ለምን የነሱ ካሪር ላደር አምባሳደር ለመሆን ቢያንስ 53 አመት መድረስ አለበት። ካዴት ይጀምራል። ከዛ እጩ አታሼ ሶስተኛ ጻፊ ሁለተኛ ጻፊ አንደኛ ጻፊ ምን ይያለ በጣም ብዙ አመቶችን ነው ወደ 27 እስከ 30 አመታት እንትን ያደርጋል። እድሜውን ጨምር እዛ ላይ ስራ ሲጀምር ሶ 50 something ነው እና እድሜ ስንት ነው ይሉኛል። አንዴ የኢትዮጵያ ጃፓን የፓርላማ ወዳጅነት ማህበር እድሜ ስንት ነው ሲሉን እስቲ ገምቱ አልኩኝ። ሰማይኑና 53 አለ አንዱ። እኔ ሳቁ በጣም ከትብ እየሳቁ ያሳነሰ መስሎታል። አይ 56 ማለት ነው አለ። አይደለም አልኳቸው። በዛ አነሰ በጣም በዛ አልኩኝ። አይ አንችልም። ከዛ በኋላ የራሳቸውን ለምን እንደዛ እንዳሉ ተናገሩ። እና ከአፍሪካም ቢሆን ለምን እንደሆነ አላውቅም አምባሳደሮች እዛ የነበሩት አብዛኞቹ ጀነራሎች ሚኒስትር የነበሩ ከላቲን አሜሪካ ያኔ የሜክሲኮ ትልቅ ፋይናንሻል ክራይሲስ ነበራቸው። በዚህ በወርልድ ባንክ structural adjustment የተነሳ እና የፋይናንስ ሚኒስትሩ ሄዶ የጃፓን እንት እንዲያጠና ነው ይመስላል ወደ ጃፓን ነው አምባሳደሩ ነው የመጣው። የፊሊፒንስ
የፊሊፒንስ ፎሬን ሚኒስተር አምባሳደር ነው የነበረው። እና ኢማጂን ማድረግ ትችላለህ የእድሜ ልዩነቱን። አብዛኞቹ አይ ቲንክ የአሜሪካን ምክትል ፕሬዚደንት የነበሩትም የፎርድ ምክትል ፕሬዚደንት የነበሩት አምባሳደር የአሜሪካ አምባሳደርም እዛ ጃፓን ነው የነበሩ ያኔ። ስለዚህ ኤድሜንቱኑ በጣም በለጋነት በዚህ ወጣትነት እንትን ያለው እኔ ብቻ ነው የነበርኩ ያኔ። ጥሩ። እንግዲህ ከጃፓን በኋላ እርግጥ ጃፓንም ሆነው ሌሎች አገሮችንም በዛው ይመሩ ነበር ወኪል ሆነው በአምባሳደርነት። ግን ከዛ በኋላ ወደ ቻይና እንደገና ተመልሰው ወደ አገሩ የመሄዱ ድል መጣ። እስኪ የቻይና ቆይታዎትን እናንሳው በደንብ ተጠለቅ ብለን። በተለይ እርሶ ከነበረው ሰፊ ትውውቅ አንጻር በኢትዮጵያና በቻይና መካከል ምን አዲስ ነገር ይዞ መጣ? ቻይናዎቹም ተማሪያቸው ተመለሰላቸው፣ በሁለቱ ሀገር ግንኙነት ላይ ምን ተጽዕኖ ፈጠረ እርሶ ተመልሶ እዛ መሄድ? እንግዲህ ወደ ቻይና ሲሄድ የኔ አክቹሊ በቻይና መማር ብቻ ሳይሆን የቻይናን ማነው ስርዓተ መንግስቱን የቻይናን ፖቴንሻል ያለውን እምቅ በአግባቡ ለማስረዳትም የሚችልበት ደረጃ ነው የነበረው። ከቻይና ጋር በምን መስክ መስራት እንዳለብን ለይቼ በደንብ አቅ ነበር። ጃፓን በኢንቨስትመንት እንዲመጡ ነው ወይም ደግሞ ሰብአዊ እርዳታ እንዲሰጡን። ኦፍኮርስ ኢንቨስትመንት ያን አይታሰብም። ኢትዮጵያ ከትርምስ ወጥታ ኢንቨስትመንት የሚፈልገውን አይነት ሁኔታ የምታሟላ ሀገር አልነበረችም። ስለዚህ በሰብአዊ እርዳታ ላይ ልማት ፋይናንስ እንዲያደርጉ ይህን ማግባባት ነው የነበረው። እንግዲህ ይሄ የጃፓን ነው። ቻይና ስንመጣ ከቻይና ደግሞ እድገታችን በጣም የተራራቀ ስላልነበረ ኢትዮጵያ ቶሎ ወደ እድገት ምህዋር ለመግባት የሚያስፈልጋት ትልቁ ነገር ራስን በምግብ መቻል ነው። ራስን በምግብ ለመቻል ደግሞ የቻይናን የግብርና ባለሙያዎች ማምጣት፣ የገጠርና የግብርና ልማትን እንትኑ ማነው የሁለቱ ሀገሮች ትብብር በዛ ላይ ትልቅ ትኩረት እንዲያደርግ የሚል ነው የነበረው እና ያን ማንቀሳቀስ እና ይህን ለቻይና መንግስትም በማስረዳት እና በማግባባት ላይ ያለን ነው። እንግዲህ ብዙም ሳልቆይ የተፈራው እረሳለሁ ነበር፣ ምክንያቱም ቋንቋውን አውቃለሁ፣ ሀገሩን አውቃለሁ፣ ምን አውቃለሁ። ነገር ግን በእድገት ወይም በሹመት 18 ወር አንድ አመት ተኩል እንደቆየው የኢኮኖሚ ልማትና ትብብር ምክትል ሚኒስትር ሆኜ ነው የተመለስኩት። ስለዚህ ቆይታው በጣም አጭር ሊሆን ይችላል። ነገር ግን እዚህ ከመጣው በኋላም ምንድን ነው የሆነው? እዚህ ከመጣው በኋላም የቻይና አኒ ኩባንያ የግል ኩባንያ የሚባል ነገር አላውቅም። የመንግስት ናቸው፣ የኮንስትራክሽን በለው ሌላ ቢዝነስ ውስጥ ያሉት የመንግስት ናቸው። በስም ነው እኔም ፍለጋ ነው የመጡት። እንዴት እናርግ የሚያማክሩትም እንዴት እንግባ ብለው የሚጠይቁትም እኔን ነው የነበረው። ስለዚህ አምባሳደር ሆኜ በመምጣት ከዛ በዛ ስም መመለሴም እዚህ ስመጣ ደግሞ አሁንም ያው ቀጣይነት ያለው ስራ ነው። ስሙ አምባሳደር አይሁን እንጂ በውጭ የኢኮኖሚ ግንኙነታችን አክቹዋሊ ኃላፊነቱ የኔ ነው የነበረው፣ ሜዳክ የኢኮኖሚ ልማትና ትብብር ሚኒስቴር ምክትል ሚኒስትር ሆኜ። ስለዚህ በዛም ቀጥሏል እና ለማስቀጠል ችያለሁ፣ የቻይና ባለሀብቶችን ወደዚህ በማባበል።
ነው የመጀመሪያው የቻይና ኮንስትራክሽን ካምፓኒ ሪንግ ሮድ ዱን የሰሩት CRBC ነው መሰለኝ የሚባለው። በአሁን እነሱ መጀመሪያ የመጣው እንትን ያለው ትንን ነው እንዴት እናርክ እንዴት እንግባ እና መጀመሪያ ሪንግ ሮድ ዱን የጀመሩት እኮ የአውሮፓ ናቸው። ከወሰዱ በኋላ ገንዘቡን ወስደው ጠፉ። ብዙ ጨረታ ወጣ፣ ተሞከረ፣ ሰክሰስፉል ብዙ መሆን አልቻለም። እና በማግባባት ነው እስቲ ሞክሩ ብለን CRBC መጣ፣ ሰክሰስፉል ሆነ። እሱ ሌላ ፕሮጀክትም ጨመረ። ሌሎች የቻይና ኩባንያዎችም ያን እያዩ ነው እየጎረፉ እና የኢትዮጵያን የኮንስትራክሽን ማርኬት የተቆጣጠሩት። ጥቂት ነገር ስለ ቻይና ኢኮኖሚ ያንሱልን። እንግዲህ በተለይ ብዙ ነገሩን የሚያውቁታል እርሶ ነበሩ። የዛሬ 40 ዓመት የሚያውቋት ቻይና እንዲህ አይነት በዓለም ሌላ ያያል የሆነ ኢኮኖሚ አገር ትሆናለች የሚል ግምት ነበረው። እስኪ የዛሬ 40 ዓመቷን ቻይናና ከዛሬው ጋር እንዴት አነጻጽራዩታል? ወል ፖቴንሻሉ ነበር እንግዲህ ያኔ 42-45% የሚሆነው የቻይና ህዝብ በድህነት ወለል ነው ያለው። ያ ማለት ከ1.3 ቢሊዮን ህዝብ 45% ማለት ምን ስንት ሚሊዮን እንደሆነ ወደ ከ 650 ሚሊዮን በላይ ህዝብ ነው። ኦኬ። ወይም ወደ 700 ሚሊዮን የሚሆነው ፍጹም በቃ ይሄ ተርቦ ሊያልቅ ይችላል። ከተራበ 10 ሚሊዮን 20 ሚሊዮን ማይቢ መፍትሄ ልታገኝለት ትችላለህ። 100 ሚሊዮን እና 400 ሚሊዮን 500 ሚሊዮን 600 ሚሊዮን ግን ድህነትና የአጉል እነሱ በጣም አሰቃቂ የረሃብ ዘመን አይተዋል። ከ80 አንዳንዶቹም የሚያወሩት 80 ሚሊዮን ህዝብ ያለቀበት 1959 እስከ 63 ፈረንጅ አቆጣጠር ያ እንዳይደገም ነው። እና ራሳቸው በምግብ መቻል የሚባል ነው ትልቁ ሩጫ የነበረው። በራሳቸው ምግብ ማንም ምግብ ራስን ለመቻል ደግሞ የግብርናውን ኢኮኖሚ ማሳደግና ዘመናዊ ማድረግ ነበረባቸው። ለዛ በርትተው ይሰሩ ነበር። ግብርና ብቻውን የትም ሊያደርሰን አይችልም። ስለዚህ ገበሬውን አርሶ አደሩን ከግብርና ነጻ ማውጣት አለብን ነው የሚሉት። ሌት አስ ሊብሬት ዘ ቲለር፣ አርሶ አደሩን ነጻ ማውጣት አለብን። ያ ማለት ምንድን ነው? ወደ ኢንዱስትሪ ሰራተኛነት ይግባ ነው። እና ትልቅ ስራ የሰሩት ይሄ መጀመሪያ የፒፕልስ ኮሚን የሚባለው የገበሬዎች አንድ ሰው አንድ የራሱ ማሳ የራሱ እርሻ አልነበረው። ኮሌክቲቭ ነው፣ በህብረት ነው የሚያርሱት፣ በህብረት ነው የሚሰፈርላቸው። የኔ ነው የሚባል ነገር ያው ወደ ኮሚኒዝም አይደል መሄጃው የነበረው፣ እሱን አጥፍተው ነበር። እና ሲያዩት የሚፈለገውን እንትን አላመጣም። ስለዚህ ዲኮሚናይዝ ወይም ደግሞ ፒፕልስ ኮሚን የሚባለውን መልሶ ገበሬው እያንዳንዱ የራሱን ፕሎት እንዲያርስ፣ ወጣቱ የሚቀረው ደግሞ የታውንሺፕ ምስረታ። ታውንሺፕ ማለት ከተማ ኢንዱስትሪ የሆነ ኢንዱስትሪ ማኑፋክቸሪንግ ነገር ይከፈታል። ወጣቱ ወደዛ እንዲሄድ፣ ወጣቱ ዝም ብሎ ወደዛ መሄድ ብቻ ሳይሆን በትምህርትም ከፍተኛ የቴክኒክ ክህሎት እንዲያገኝ፣ የሰው ሀብት ልማት ላይ ትልቅ ትኩረት ሰጡ። ሶሳይቲ መጀመሪያም ሀይሊ ኦርጋናይዝድ ነው። እና እዛ ሆነን እንግዲህ ወደ 79 ፈረንጅ አቆጣጠር ወደ 80 አካባቢ ሌላውን ስሎጋን ትተው አብዛኛው የኢኮኖሚ እድገት ነው የነበረው። የመንግስትም ከፍተኛ ጥሪ፣ የህዝቡን ፍላጎት በኢኮኖሚ ሀገራቸውን የመለወጥ ቻይናን መልሶ ታላቅ ቻይና የማድረግ ቻይናን ታላቅ ለማድረግ ደግሞ
ትልቅ የኢኮኖሚ ምርታ ማሳየት ነበረባቸው። የኢኮኖሚ ታላቅነት ነው ቻይናን ታላቅ ሊያደርጋት የሚችለው የሚል መጣ። እንግዲህ በ1978 ዴንግ ሻውፒንግ የጀመሩት የኢኮኖሚክ ሪፎርም ጥሩ መሰረት ጣለ። በየአምስት ዓመቱ የኢኮኖሚ እቅድ ያወጡ፣ ያን እቅድ ተግባራዊ ያደረጉ። ከ1980 እስከ 2013 ፈረንጅ አቆጣጠር በአማካይ የቻይና የጂዲፒ እድገቱ 12% ነው የነበረው። ምናልባት 1985 እስከ 1995 ባሉት ጊዜ 15% ነው። 15% በየአመቱ ሳያቋርጥ እስከ 1989 የተማሪ ትንሽ ግርግር የቴናምን ኢንሲደንት የሚባለው ትንሽ ተፈርቶ ነበር። አገሪቷን የፖለቲካ አለመረጋጋት ኢንቨስተሮችን ያስበረግጋል፣ ልማትን ወደ ኋላ ይመልሳል የሚል ፍራቻ በሰፊው ተፈርቶ ነበረ። እንደ አጋጣሚ ሆኖ ያንን ተሻገሩት። ለአንድ ሁለት አመት ትንሽ መንገጫገጭ ነበረ። ነገር ግን ያቺን ኢንሲደንት ካለፉ በኋላ ኢኮኖሚው በጣም ነው የተተኮሰው። ቻይና በ2008 ነው የኦሎምፒክ እንትን ለማዘጋጀት፣ ያ ደግሞ ለሀገሪቷ የዛሬው ኢንፍራስትራክቸር ዘመናዊነት፣ በተለይ ትልልቆቹ ከተሞች የዛሬውን መልክ ሊይዙ ያበቃቸው ይህን አምቢሽን እዚህ ከዓለም አንደኛ ምርጥ የሆነ ስቴዲየም፣ ምርጥ የሆነ ጂምናዚየም፣ ምርጥ የሆነ የባቡር ሐዲድ፣ ምርጥ የሆነ ትልልቅ ሆቴሎች በየከተሞቹ እንዲኖሩ፣ ያ ብዙ ነው የለወጣት ሀገሪቷን። እና ኦፍኮርስ የዛሬ 40 ዓመት ቻይና አሁን ያለችበት ደረጃ ትደርሳለች የሚል ሳይሆን፣ ነገር ግን ቻይና ለታዳጊ ሀገሮች፣ ሶስተኛ ዓለም ለሚባሉት ሀገሮች ምሳሌ ልትሆን የምትችል በጣም የተደራጀ ህብረተሰብ ስለሆነ የመንግስቱ ፖሊሲ፣ የልማትና የእድገት ፖሊሲው በጣም ግልጽና የሚያሰራ ስለነበረ የቻይና እድገት ምንም ጥርጣሬ ውስጥ ሊያድግ የሚችል ሀገር ነው። ወዴት ሊሄድ እንደሚችል ወዴት ሊሄድ እንደሚፈልግ ያወቀ ሀገር ነው። ምሳሌነትን እስኪ ያንሱልን። አሁን ለሌሎች ሀገራት ምሳሌ ሊሆን የሚችል የኢኮኖሚ ጉዞ ነው ሲባል አንዳንዶቹ በጥያቄ ውስጥ ያስገቡታል። ከሌላው በመቅዳት ላይ ያተኮረ ኢኮኖሚን የተከተለችው እንጂ ጄኒዩን የምንባል አይነት ኢኮኖሚ አይደለም የሚል ጥያቄ ያላቸው አሉ። በፈጠራ ላይ በኢኖቬሽን ላይ እዚህ ላይ ብዙ ይሄድ አይደለም የሚል ጥያቄ ያላቸው። ስህተት ነው። የእርሶን ትዝብት? ስህተት ነው። እንግዲህ ሪኢንጂነሪንግ፣ የኢንዱስትሪያል ሪኢንጂነሪንግ የጀመረው ቻይና ነው። ቻይና በመገልበጥ ነው እኮ እዚህ የደረሱት። አንደኛ ከአሜሪካ ኦልሬዲ የፎርድ ሞተርን ኢንቨንት አድርጓል አይደል? በቻይና የፎርድን ስም ወደ ቻይኒዝ ገልብጦ ይህን ኢንቨንት አድርገናል ማለት አስፈላጊ አይደለም፣ ጊዜ ማባከን ነው። ስለዚህ ለቻይና አየር የሚስማማ ለቻይና ተጨባጭ ሁኔታ የሚስማማ የፎርድን ሞተር ግን ለራሳቸው ሀገር የሚስማማ አድርጎ ሪኖቬሽን ለእኔ ይሄ ነው። እንደዛ ሰርተዋል። አሁን የአፕል እንትንን ውሰድ፣ አይፎንን ውሰድ። ዲዛይንድ ኢን ካሊፎርኒያ አን ሜድ ኢን ቻይና ነው አይደለም እንዴ? በስ በጀርባው ያ ሊሆን ይችላል። ለምንድን ነው ኤኒ ሰርድ ወርልድ ማንም ታዳጊ ሀገር ይሄን ሊያደርግ ይችላል? አይችልም። ቻይና ሰፕላይ ቼኑ ስላላት ነው። ትልቁ ሰፕላይ ቼን ደግሞ ሂዩማን ሪሶርስ ሰፕላይ ቼን ማአት ኢንጂነሮች አሏት። ሚሊየንስ በጣም በርካታ ሚሊየን ብሪሊየንት ኢንጂነሮች አሏት።
ኦቨርቴክ ማለት ያን ስራ መስራት የሚችል ሞዲፋይ ማድረግ የሚችል ጭንቅላትና የአርንዲ ሪሰርች ኤንድ ዴቨሎፕመንት ተቋማት ብዙ አላቸው እና የቻይና እድገት ሲምፕሊ ሌሎችን በመገልበጥ የሌሎችን ኮፒ በማድረግ ነው የሚባለው። ኮፒ ማለት ምን ማለት ነው? ቢቻል እኮ ማንም ሰው ኮፒ አርጎ የሚፈልገው የኢኮኖሚ እድገቱ የቴክኖሎጂካል አድቫንሱን የራሱን ትንሽ እሴት ጨምሮበት ጥራት ባለው እና በዋጋ ተወዳዳሪ የሆነ ተፈላጊነት ያለው ምርት ማምረት ነው። ያ ማድረግ ስለቻሉ እኮ ነው ያለም ገበያ ተለቀቀለት። ስለዚህ የቻይና እድገት በተለይ ለታዳጊ ሀገሮች ቀርቶ ኢቨን ያደጉ ሀገሮችም መለስ ብለው የቻይናን ግስጋሴ መቃኘት የጀመሩበት ጊዜ ነው ያለው። ክቡር ፕሬዝዳንት አንድ ሁለት ነገር ይጨምሩልን። በተለይ እንደ ማህበረሰብ የቻይና ማህበረሰብ የጃፓን ማህበረሰብ ምን አይነት ማህበረሰብ ነው? መቼም በአንድ ሀገር ውስጥ ያለ ህብረተሰብ የሚገለጽበት የተወሰነ ባህሪ ኖሮ እንደው ብዬ ነው። ወል እንግዲህ የኤዥያ አህጉር ዜጎች እንደመሆናችን መጠን ጃፓኒዝም ቻይኒዝም መልካቸው ይመሳሰላል፣ ጽሁፋቸው ይመሳሰላል። እኔ ቻይኒዝ እንግዲህ ከመጣ ጽሁፍ የቻይና እና የድሮ ክላሲካል ጃፓኒዝ አንድ ነው። ግንዱ ካንጂ ነው የሚሉ ጃፓኒዝ። እኔ አምባሳደር ሆኜ ወደ ጃፓን ሲሄድ 50% የሚሆነውን የጋዜጣ ላይ አይቼ ስለምን እንደሆነ መገመት ይችል ነበር። ምክንያቱም ተመሳሳይ ነው ፊደሉም ትርጉሙ እና የቡድሂዝም የሃይማኖት ደረጃ ያገናኛቸዋል። የጃፓን ሽንቶ የሚባል ሃይማኖት አለ። በቻይና ግን ያን ፕራክቲስ አያደርጉም። ነገር ግን የሶሳይታል ሳይኮሎጂው በጣም ተመሳሳይነት አለው። ትልቅ የመሆን እንግዲህ ጃፓን ኦልሬዲ ትልቅ አገር ነው የነበረች። በተለይ ኔዛ ሁን በቴክኖሎጂ ትልቅ አድቫንስመንት ያሳየ አገር ነው ጃፓን። ቻይና እኛ ስንቀድማት የነበረው ጃፓን ዛሬ በልጣን እኛ ወደ ኋላ ቀርተናል የሚል ትልቅ መንፈሳዊ እንትን ነበራቸው። ቅናት ጃፓንን ያው ካሜራ ፊት መናገር ይከብዳል አገላለጹን እንጂ እንግዲህ ቻይና ትልቅ ናት። ትልቅ ሀገር የነበረች በስልጣኔም 3-4000 አመት በፊት ለዓለም በርካታ ነገሮችን ያበረከተች ሀገር ናት ቻይና። እስከ 16ኛው ክፍለ ዘመንም ቻይና በኢኮኖሚ ትልቅ በጣም በዓለም ትልቅ ኢኮኖሚ ያላት ሀገር ናት። ከዛ በኋላ ነው ቀስ በቀስ እየተዳከመ በ19ኛው ክፍለ ዘመን ነው አውሮፓውያንም የቻይናን ዳር ከተሞችና ሆንግ ኮንግን የመውሰድና ሻንሃይን ጓንጆን ኦኪፋይ ማድረግና ይሄ ውርደት የደረሰብን። ኋላ ጃፓንን ወራቸው ነበር አይደል 1962 የዓለም ጦርነት ላይ እና ትልቅ ቁጭት ነው። እንደዚህ ነው በኢኮኖሚ በመድከማችን ትንንሽ ሀገሮች እንኳን ደፈሩን የሚል ነገር። ግን የሚገርመው የቻይና ኢንቨስትመንት ለውጭ ኢንቨስትመንት በሯን ክፍት ስታደርግ ትልቁ ኢንቨስተር ጃፓን ነው የነበረው። አሁን ትልቁ የቻይናን እቃ የሚገዛው ትልቁ የቻይና ማርኬትም ጃፓን ነው የነበረው። ህዝቡ በጣም የተራራቀ ሳይኪ የለውም። በጣም ይመሳሰላል እና ይሄ ለማደጋቸው በመሐከላቸው ያለው ፉክክር እኔ መብለጥ አለብኝ የሚለው ፉክክር ለእርገታቸው ትልቅ ኮንትሪቢዩት ያደርገን ይመስላል። በስራ ባህል በአገር ፍቅር ደረጃስ እንዴት ታዘቧቸው? ወል በአገር ፍቅር እንደ ቻይና ያለ አይመስለኝም የትም።
ኤፎርት ጀምረው ከኪንደርጋርተን ጀምረው ነው ቻይና ደሃም ሆኖ ያኔ ስናየ ነበርው እኔ ቻይኒዝ በመሆኔ ኮራለሁ እኮ ነው የሚለው አንድ ቻይና ዜጋ የሆነ አገሩን የሚያዋርድ የአገሩን ስም የሚያስነካ ነገር ካየ ሌላው የቻይኒዝ ዜጋ ዝም ብሎ አይመለከተው ቻይና ነው የምትሰደበው የቻይና ህዝብ ነው በዚህ የሚገመተው የሚል እንትን አላቸው እና ፓትሪዮቲዝሙ አገር ወዳድነት ያው እንዳየሁት ከሆነ በጣም ትልቅ ነው ያን ደግሞ የተማሩት በሁለተኛው ዓለም ጦርነትም ከዛም በፊት የነበረው የውጪ ኃይሎች ወረራ አቅም በማጣታችን የኢኮኖሚ መዳከም ቻይና እንድትደፈር አደረገ ስለዚህ ቻይና ሁለተኛ እንዳትደፈር ቻይና ሁለተኛ በማንም ማህያል ሀገር ወይም ደግሞ በማንም ጉልበት ባለው ሀገር እንዳትነካ ራሳችን አቅም መገንባት አለብን ለዚህ ደግሞ የዛሬው ትውልድ የፈለገውን መስዋዕትነት መክፈል አለበት ሞትም ቢሆን መሞት አለበት እንግዲህ ሞት ሲባል በጦርነት ብቻ አይደለም ድንጋይ እየፈለጡ ወይም ትልቅ ድንጋይ እየተሸከሙ አገራቸውን ለመገንባት ያን ለዛ ሁላ ራስን የማዘጋጀት እና ትልቅ ሳክሪፋይስ ለመክፈል የተዘጋጀ ህዝብ ነው ተመልካቾቻችን የዛሬው የፊልፊት ፕሮግራም ከክቡር ፕሬዝዳንት ዶክተር ሙላቱ ተሾመ ጋር የነበረን ቆይታ የክፍል 1 ፕሮግራም በዚህ ያበቃል። ሳምንት በክፍል 2 ከርሳቸው ጋር የነበረን ቆይታ ይዘን እንቀርባለን። ጤና ይስጥልኝ።